ፎርም ይዘን ወደ እናንተ ብቅ ብለናል። ይሄ ምንድነው እሱ ዩኒቨርሳል ጌቶችን የምናይበት ይሆናል ማለት ነው። ሌክቸር ፎር ኢን አምሃሪክ ማለት ነው። እንግዲህ ዲተምካችሁ ሰብስክራይብ ቪው ኤንድ ዘን ኮሜንት ሴክሽን ላይ ኮሜንት በመስጠት ተባበሩን። እንግዲህ አሁን በቀጥታ የምሄደው ወደ ሌክቸራችን ነው ማለት ነው። ናንድ ጌት ነው መጀመሪያ የምናየው ማለት ነው። ዋት ኢዝ ናንድ ጌት? ናንድ ጌት ማለት ምን ማለት ነው? ናንድ ጌት ኢት ኢዝ ኤ ዩኒቨርሳል ጌት ማለት ነው። ስለዚህ the NAND gate is very popular logic element because it is universal gate ስለሆነ it is what popular logic element ነው ማለት ነው። NAND gate ማለት ነው። what mean universal gate ደግሞ ማለት ነው any combination of a function can be implemented by using only NAND gate ማለት ነው። ስለዚህ NAND gateን ተጠቅመን ምንድነው እሱ ማንኛውንም ኮምቢኔሽኖችን ወይም የናንድ ጌት ኮምቢኔሽኖችን ወይም ቤዚክ ጌቶችን ኢምፕሊመንት ማድረግ እንችላለን ማለት ነው። ይሄ ማለት NAND gate is what construction of not and gate ማለት ነው። ኖት እና የኤንድ ጌት ምንድነው እሱ ውጤት ነው ማለት ነው። ሁለቱ ተዳምረው ነው ናንድ ጌትን የሚሰጡት ማለት ነው። ይሄ ማለት ነው ኖት ጌት እና ኤንድ ጌት ከናንድ ጌት ኢምፕሊመንት ይሆናሉ ማለት ነው። እነዚህ ሁለቱ ኢምፕሊመንት መሆናቸው ከናንድ ጌት ናንድ ጌትን እናሰኝቶታል it is a universal gate የሚል ስያሜ ተሰጥቶታል ማለት ነው። and then this implies all end function with a complemented output ማለት ነው። ስለዚህ end gate function በቤዚክ ሎጂክ ጌት ላይ ያየነው ነገር አለ አውትፑቶቹን ማለት ነው። ስለዚህ እዚህ ጋር ስንመጣ ናንድ ጌት የኤንድ ጌት ምንድነው እሱ ኮምፕሊመንት ነው ማለት ነው። ስለዚህ ምን ብለን መሰየም እንችላለን? ናንድ ጌት it is a complement of ኤንድ ጌት ማለት እንችላለን ማለት ነው። and then እዚህ ጋር ምንድነው እሱ the graphical symbol of what NAND gate ማለት ነው። just like እዚህ ከዚህ መለስ ከሰርኩላር ወደዚህ ሰርኩላር ባስ ነው this is the same as with ኤንድ ጌት ማለት ነው። ባለፈው ሌክቸራችን የኖት ጌት እና የኤንድ ጌትን አይተናል ማለት። ስለዚህ ናንድ ጌት ደግሞ ማለት ነው it is the combination of the two gate ማለት ነው። የኖት ጌት እና የኤንድ ጌት ኮምቢኔሽን ነው ማለት ነው። this ring indicate it is a not gate ማለት ነው። ስለዚህ እቺ ሪንጓ የምታመለክት ምንድነው ኖት ጌት መኖሩ ነው ማለት ነው። ይሄ ኤንድ ነው። ስለዚህ ናንድ መሆኑን ያሳየናል ማለት ነው። ግራፊካል ሲምቦሉ ማለት ነው። the NAND gate has two or more input and one output ማለት ነው። ከቤዚኮች ጋር ከኤንድ እና ከኦር ጌት ጋር the same ነው ማለት ነው። have an input but one output ማለት ነው። what is the logical operation of what NAND gate ማለት ነው? the operation of the NAND gate is such as the output is 0 only when all input are 1 otherwise it is 1 ማለት ነው። ስለዚህ ምንድነው እሱ ናንድ ጌት እንዴት ነው ኦፕሬት የሚያደርግልን የሚለውን ስናይ እዚህ ጋር ምንድነው እሱ አውትፑቱ 0 የሚሆነው መቼ ነው? ሁሉም ኢንፑቶች 1 በሚሆኑበት ሰዓት አውትፑታችን 0 ይሆናል ማለት ነው። ከዚህ ውጭ ከሆነ ግን the output will be what 1 ማለት ነው። ታቡላር ኤክስፕሬሽኑ እዚህ ጋር እንደምታዩት ማለት ነው x and y z is what it is NAND ማለት ነው። ስለዚህ 0 0 በሚሆንበት ሰዓት ምንድነው እሱ 1 ነው። then 0 1 በሚሆንበት ጊዜ 1 ነው። 1 0 በሚሆንበት ጊዜ 1 ነው። 1 1 በሚሆንበት ጊዜ 0 ማለት ነው። ስለዚህ እዚህ ጋር ቴብሉ ጋር ማየት ትችላላችሁ ማለት ነው። ኤንድ ጌት ጋር ምን ነበር? 0 0 በሚሆንበት ሰዓት ብቻ ነበር አይደል አንድ የሚሆነው ኤንድ ጌት ጋር ማለት ነው። ኖ ኤንድ ጌት ጋር አንዳንድ ሲሆን ብቻ ነበር አንድ የሚሆነው። ስለዚህ አንዳንድ የሚሆንበት ጋር አንድ ነበር። ኮምፕሊመንት በሚሆንበት ሰዓት ደግሞ ምንድነው እሱ አንዳንድ የሚሆንበት ጋር 0 ይሆናል ማለት ነው። otherwise 1 ማለት ነው። ቀጣይ ደግሞ ምንም ደሰም what is the NOR gate ነው። NOR gate ነው ምናየው ማለት ነው። the NOR gate is very popular logic element because it is a universal gate. NOR gate NAND gate it is a universal gates ናቸው because the basic logic gates are implemented from the universal gate ማለት ነው። ስለዚህ ቤዚክ ሎጂክ ጌቶች ከዩኒቨርሳል ጌቶች ኢምፕሊመንት ማድረግ ስለምንችል NOR gate እና NAND gate ምን ተብሎ ተሰይሟል? it is a universal logic element ብለን ስያሜ ሰተናቸዋል ማለት ነው። ስለዚህ ኢምፕሊመንት from what not or ማለት ከኖት እና ከኦር ምን ይሆናሉ? ኢምፕሊመንት ይደረጋል ማለት ነው። ኖር ማለት ነው። ይሄ ማለት ነው ኖር ኦር እና ኖት ከኖር ጌት ኢምፕሊመንት እናደርጋለን ማለት ነው። ይሄ ኢምፕሊመንት የምናደርግበት
ሂደት ደግሞ ዩኒቨርሳል አሰኝቶታል ማለት ነው። and also what it is a complement of or gate ማለት ነው። ስለዚህ nor gate ደግሞ ማለት ነው የor gate implement ነው complement ነው ማለት ነው። ስለዚህ the inverse of the or gate ማለት ነው። the nor gate has two or more input and one output ማለት ነው። nor gate ምንድነው? has two or more input ሊኖር ይችላል። ስለዚህ one output ነው ግን ሁሉም ያለው። and then the graphical symbol of the nor gate ማለት ነው። እቺ circle ብቻ እናይበት ጊዜ እቺ after the circle ከሪንጓ ወደዚህ በሚመጣበት ጊዜ እንደነሱ የኦር ጌትን ሲምቦል ይዝልናል። እቺ ሪንጓ ደግሞ የኖት ጌትን። ስለዚህ ኖር ጌት የኖት ጌት እና የኦር ጌት ድምር መሆኑን ያሳየናል ማለት ነው። and then logical operation of nor gate ማለት ነው። የኖር ጌት ሎጂካል ኦፕሬሽን በምናይበት ጊዜ የኦር ኮምፕሊመንት ነው ብለናል። ስለዚህ የኦር ኢንቨርስ ነው ማለት ነው። ይሄ ማለት ምን ማለት ነው? 0 በሚሆንበት ሰዓት ጊዜ ነበር ኦር ላይ 0 የሚሆነው። ስለዚህ ኖር ጋር በሚመጣበት ጊዜ the note of what the or gate ማለት ነው። ስለዚህ 0 በሚሆንበት ሰዓት 1 ይሆናል ማለት ነው። the operation of the nor gate is such as the output is 1 only when all input are 0 otherwise it is 0 ማለት ነው። and then the mathematical expression of NAND gate and NOR gate የምናይ ይሆናል። then NAND gate it is the complement of AND gate ብለናል። z is equals to what x dot operator y and then complement NOR gate ጋር ስንመጣ ደግሞ z is equals to x plus y complement it is the complement of what OR gate ብለናል ማለት ነው። እንግዲህ ቴንክ ወደ ተመልካቾች እንግዲህ አሁን ደግሞ ከዚህ ቀጥዬ የማሳያችሁ ምንድነው the simulation of the NAND gate and NOR gate የማሳያችሁ ይሆናል። እንግዲህ ወደ ተመልካቾች እንግዲህ አብራችሁ ቆዩ። እንግዲህ ወደ ተመልካቾቻችን the simulation of the NAND gate and NOR gate እዚህ ጋር የምታዩትን ይመስላል። እንግዲህ ረን እናድርገውና እንይ ረን በምናደርግበት ጊዜ NAND ጌት ላይ ምንድነው 1 1 በሚሆንበት ጊዜ 0 ይሆናል ብናል። this is true ማለት ነው። 1 0 0 በሚሆንበት ጊዜ ደግሞ NOR ጌት ላይ 1 0 ይሆናል ብናል 0 1 ይሆናል ብለናል። እንግዲህ this is true ማለት ነው። ስለዚህ ወደ ተመልካቾቻችን ምስጋናችን ከልብ ነው። እንግዲህ ሰብስክራይብ ቪው and then comment section ላይ ኮሜንት መስጠት ተባበሩን። ቴንክ እንግዲህ ሰናይ ጊዜ ይሆንላችሁ።